እግዚአብሔር የተመሰገነ ይሁን። ይህን ቀን የሰጠን ጌታ ስሙ የተባረከ ይሁን። ዛሬ ከጌታ ጠብቆ የመጣ ከጌታ ጋር ተጣብቆ ይመለሳል። ስንቶች ጠብቃቸዋል? ዛሬ ጌታ ይናገረኛል ምትሉ ልጆቻችሁን አሳዩኝ እስቲ። አብረን እንጸልያለን። በዚሁ መንፈስ ልጆቻችን ወደ ጌታ እንዲያወጣን አምላካችን እግዚአብሔር ሆይ ይህ ቀን ያንተ ቀን ስለሆነ እናመሰግናሃለን። ይህ ቀንም ደግሞ የእኛ ቀን ስለሆነ እናመሰግናሃለን። ዛሬ ካንተ ጠብቃ የመጣች ነፍስ እግዚአብሔር ሆይ ጌታ ይናገረኛል፣ ጌታ ምልክት ይሰጠኛል ብላ የመጣች ዛሬ ምልክት አግኝታ እንድትመለስ ጸልያለሁኝ። አንተ ስትናገር እንቆቅልሽ ይፈታል። አንተ ስትናገር ጨለማ ይበራል። አንተ ስትናገር ሰይጣን ያቆማል። አንተ ተናገረን። በመናገር የታወክ ጌታ በዚህ ጊዜና ሰዓት እነሆ ዝናብ ከሰማይ ወርዶ ምድርን እንደሚያርስ ፍሬያማም እንድታፈራ እንደሚያደርግ ካፌ የሚወጣው ቃል እንዲህ ነው፣ በከንቱ ወደ እኔ አይመለስም ያልክ አምላክ 60፣ 30ና 100 እንዲያፈራ ጸልያለሁኝ። አቤቱ በዚህ ጊዜ እግዚአብሔር አምላካችን ሆይ የታመሙ ይፈወሱ፣ የወደቁ ይነሱ፣ ተስፋ የቆረጡ ተስፋቸው ይታደስ፣ መልካምነትን በመካከላችን አሳልፍ። ሁሉን ክብሩም ክሬዲቱም ደግሞ ተጠቅልሎ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። አንድ ሰው ስብከቱን በጥያቄና በጥንቃቄ መጀመር ፈለገና እንደዚህ አለ ጉባኤውን፣ የሰው ልጅ ከልጅነቱ ጀምሮ እስከ እውቀት ድረስ ቢያደርገው የማይሰለቸው ነገር ምንድን ነው ብሎ ጠየቀ። ያ ጉባኤ አልመለሰም። እናንተ ምንድን ነው ትላላችሁ? የሰው ልጅ ከልጅነት ጀምሮ እስከ እውቀት ድረስ ቢያደርገው የማይሰለቸው ነገር ምንድን ነው? አንዳንዶቹ ሞከሩ። እንጀራ መብላት አይሰለችም አሉ እንጀራ የሚወዱ ሰዎች። ጨጨብሳና ሳምቡሳ አይሰለችም አሉ። ሽሮና ክትፎ አይሰለችም አሉ። ገንፎ፣ ውሃ፣ ማር፣ ባቅላባ ዘረዘሩ። አይደለም አለ። ሌሎቹ ተውና መዝሙር መዘመር አይሰለችም አሉ። አይደለም አለ። ቀጠሉና ደግሞ ሌሎቹ አምልኮ አይሰለችም፣ ልሳን መናገር፣ ትንቢት አይሰለችም አሉ። ይህ ሁሉ አይደለም መልሶ አለ። በአይሮፕላን መሄድ አይሰለችም አሉ። አይደለም። ሰርግ አይሰለችም። እንግዲህ ሰርግ በየጊዜው አናደርግ። ሽርሽር አይሰለችም አሉ። መልሶ ይህ ሁሉ አይደለም አለ። ምንድን ነው መልሱ? ከልጅነት ጀምሮ እስከ እውቀት ድረስ የሰው ልጅ ቢያደርገው የማይሰለች ነገር ልብስ መልበስና ማውለቅ ነው ብሎ ተናገረ። ይኸው አንዳንዶቻችሁ 40 ዓመታችሁ 50 ዓመታችሁ 30 50 ከዚያ በላይ ይኸው እስካሁን እንደለበሳችሁ ናችሁ። ዛሬ ጠዋት ሰለቸኝ፣ ዛሬ እስቲ ራቁት የልሄድ ኢኢሲዲ ዛሬ ራቁት የልሄድ ብላችሁ ብትመጡ ማንም አይቀበላችሁም። በግሳጼ ነው። በኢየሱስ ስም የራቁት መንፈስ። ከዚህ ሁሉ በላይ ግን ብናደርገው የማይሰለቸን የሰራዊት ጌታ የእግዚአብሔር ቃል ነው። አሜን። እንጸልያለን እስቲ በዚህ ሁኔታ እንደገና። አምላካችን ሆይ እንደገና ደግሜ እጸልያለሁ፣ የማይሰለቸውን ቃልህን ግለጥልን፣ የማይሰለቸውን ቃልህን ላክልን። የሚጣፍጠውን ማርና ወለላ ይሰለቻል፣ ከማር ከወለላ በላይ የሚጣፍጠውን ቃልህን ላክልን። እግዚአብሔር ሆይ ዛሬ የደስታ ቀን ይሁን፣ የፈውስ ቀን ይሁን፣ የመመለስ ቀን ይሁን በኢየሱስ ስም አሜን። አንደኛ ዮሐንስ ምዕራፍ አንድ ላይ እናወጣና ይህን የማይሰለቸውን የእግዚአብሔርን ቃል እናነባለን። አንደኛ ዮሐንስ መጽሐፍ ቅዱስ የያዛችሁ ሰዎች አብረን እናነባለን ወይም ስክሪኑ ላይ ተመልከቱ። አንደኛ ዮሐንስ ምዕራፍ አንድ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን እና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማን በእርሱ ዘንድ ከቶ የለም የምትል ይች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን።
የመልእክት ርዕስ ህብረት ያለ ወረት የሚል ነው። እስቲ ከኔ ጋር ህብረት ያለ ወረት በሉ እስቲ። ህብረት ያለ ወረት እግዚአብሔር ያብዛልን። ይሄ ትንሽ አንድምታ መተርጎም አለበት ርዕሱ። አንድምታ ማለት አንድም እንደዚያ አንድም እንደዚህ ማለት ነው። ስለ ወረት ብዙዎቻችን እናውቃለን ብዬ አስባለሁ፣ ግን የፊት ለፊቱን ትርጉም ብቻ ነው የምናውቀው። የፊት ለፊቱ ማለት ዛሬ ወዶ ነገ የሚጠላውን ማለት ነው። አንዳንድ ሰው ከማግባቱ በፊት ፍቅርሽ እህል አያስበላም ይላል፣ ካገባ በኋላ እሱ ራሱ እህል አያስበላም ሰውየው ማለት ነው። እና ይሄ እንግዲህ ወረተኛ ነው ማለት ነው። እና ፊት ለፊት ያለውን ነው የምናውቀው፣ ዛሬ ወዶ ነገ ወርዶ የሚኖረውን፣ ዛሬ ተሳስቆ ነገ አሳቆ የሚኖረው እሱ ወረተኛ የሚባለው ነው። ሌላ የወረት ትርጉም ግን ሀብት ማለት ነው፣ ነዋይ ማለት ነው። ወረት ማለት የምነሳበት ሀብት ማለት ነው። እግዚአብሔር ሲወደን ያለ ወረት ነው። ያደረግንለት ነገር የለም፣ ምንም ነገር ደግሞ የሆነ የለም፣ ግን እንዲሁ ወደደን ያለ ህብረት ያለ ወረት። በሆሴ 2:11 ላይ ስለዚህ እህሌን በጊዜዋ ወይነ ጠጄንም በወረቷ ወስዳለሁ ይላል። በሚልኪያስ 3:6 ላይ ደግሞ እኔ እግዚአብሔር አልለወጥም ይላል። አምላካችን ወረተኛ አይደለም። ሰው ወረተኛ ነው። ዛሬ ወዶ ነገ ይጠላል። ዛሬ አብሮ ሆኖ ነገ ይለያል። እግዚአብሔር ግን ለዘላለም አብሮ ይሆናል። በዚህ ጌታ ላይ እንድንጽናና ጌታ ይርዳን። ህብረት ያለ ወረት። ሶስት አይነት ህብረቶች አሉ በእኔ ጥናት ማለት ነው፣ በዚህ ዓለም ላይ። አንደኛው የዘማቾች ህብረት ነው። ሁለተኛው የሸማቾች ህብረት ነው። ሶስተኛው የዘባቾች ህብረት የሚባል ነው። የዘማቾች ህብረት ማርቆስ 16 ላይ ነው፣ ወደ ዓለም ሁሉ ሂዱ፣ ዝመቱ፣ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ። ይሄ የዘማቾች ህብረት ነው። በተለይ እኛ ደግሞ ዋና የምናሟላለን ክራይቴሪያውን እዚህ ውስጥ ሁላችን ዘማቾች ነን። በኬንያ አርገን፣ በሱዳን አርገን፣ በደቡብ አርገን፣ በባህሩ አርገን ዘምተን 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 ይኸው እዚህ ደርሰናል። ከዚህ በኋላ ወዴት እንደምንሄድ እግዚአብሔር ያውቃል። ወደዚያ መሰለኝ ከዚህ በኋላ የምንሄደው። የዘማቾች ህብረት ነው ይሄኛው። ሌላው ህብረት ደግሞ የዘባቾች ህብረት የሚባል እንደነ የሶሪያ ንጉሥ ሰናክሬም እንዳደረገው ለሕዝቅያስ እግዚአብሔር ከእጅ ያድነኛል ትላለ፣ ከኔ እጅ ማንም አላዳንም ማንም አያድንህም አለ። እግዚአብሔር ያድናል። ይሄ በእግዚአብሔር አዳኝነት ላይ የሚነሳ በእግዚአብሔር ላይ የሚያሾፍ የዘባቾች ህብረት ነው። እግዚአብሔር ይመታዋል። ጭድ በጭቃ ውስጥ እንደሚረገጥ እነሆ ይረገጣል። እግዚአብሔር የተባረከ ይሆን። በምድራችን ላይ ቢሆን በየትኛውም ላይ ቢሆን በእኛ ህይወት ላይ በቤተሰባችን ላይ ቢሆን የሚነሳ ከእግዚአብሔር ጋር ያለውን በሹፈት የሚያደርግ ነገር እግዚአብሔር ይመታዋል። ሶስተኛው የሸማቾች ህብረት ነው። የሸማቾች ህብረት በሀገራችን አለ። ገበያ የሚያረጋጋ ነው። ዘይት ሲወደድ፣ ጤፍ ሲወደድ፣ ሽንኩርት ሲወደድ የሀገራችን ሰዎች ሽንኩርት በጣም ተወዶ 16 ብር ገባና እንደዚህ ብለው አሉ። ስንልጠው ነበር ድሮ የምናለቅሰው፣ አሁን ስንገዛው ነው እንባችን የሚፈሰው አሉ። ይሄ እንግዲህ የሸማቾች ህብረት ማስታወቂያ ነው። የሸማቾች ህብረት ከምን ጋር ነው የተያያዘው? ከወረት ጋር ነው የተያያዘው። ወረት የኛ ወረት ግን ወረት የለበትም። የኛ ህብረት ወረት የለበትም። ህብረት ያለ ወረት ምንም ነገር ሳይኖርም ማለት ነው። በኮሚኒዝም ዘመን ሁሉ ነገር የኛ ነው ይባል ነበረ፣ ትዝ ይለኛል። እኔም በደርግ ዘመን በተለይ ሁሉ የኛ ነው የሚል ፍልስፍና መጥቶ ነበረ፣ ያንተ ሁሉ የሆነው የኔ ነው የሚል። ስለዚህ አንድ ሰው ለአንድ ሰው እንደዚህ አለው፣ ሀብትህ ሀብቴ ነው፣ ቤትህ ቤቴ ነው፣ ከብቶችህ ከብቶቼ ናቸው፣ ሚስትህ ሲል ታው እንዳጨርሰው አለ። ይሄ የኮሚኒዝም ህብረት ነው። ምንም በመንፈስ ላይ ሳይሆን በንፋስ ላይ የተመሰረተ፣ በህይወት ላይ ሳይሆን በንብረት ላይ የተመሰረተ። የእኛ ህብረት ግን በህይወት ላይ የተመሰረተ ነው። ጌታ ኢየሱስ ክርስቶስ ከሰማያት መጣ፣ ወደ ምድር መጣ፣ በቀራንዮ መስቀል ላይ ሞተ፣ ልጁ ያለው የዘላለም ህይወት አለው ብሎ ይህን ህብረት ሰጠን። እግዚአብሔር የተባረከ ይሆን። ህብረት ያለ ወረት። ሶስት ጥርት ጥልል ኩልል ያሉ እውነቶችን መናገር እፈልጋለሁ ዛሬ። የመጀመሪያው ያለ ወረት የሆነ ህብረት ትክክለኛ ትርጉም ምንድን ነው የሚለው። ያለ ወረት የሆነ ህብረት ትክክለኛ ትርጉሙ ምንድን ነው? የህብረት ውበቱ አንድነቱ ነው። እስቲ ከኔ ጋራ የህብረት ውበቱ በሉ እስቲ። አንድነቱ አንድነቱ ነው። ስለዚህ ያለ ወረት የሆነ ህብረት ከፈጣሪም ከፍጡራንም ጋር ህብረት አለው። ይህንን እኔ ነኝ የጻፍኩት፣ የእኔ ስዕል ነው፣ በእጄ የሰራሁት። ለምንድን ነው ስብከቱ ኦርጋኒክ እንደሆነ እንድታውቁ ብዬ ነው። ምንም ከጉግልም ላይ አልወሰድኩም፣ ከየትም አልገለበትኩም፣ በእጄ ቁጭ ብዬ። ታዲያ ይህንን ስስል መንፈሴ በውስጤ እየተደሰተ ሁለት ነገር እግዚአብሔር ገለጠልኝ። አንደኛው ይሄ ቨርቲካል የሆነው ላይን እግዚአብሔር ከላይ አለ፣
ከታች ደግሞ እኔ ያለሁኝ ከዛ ወደ ጎን ደግሞ አለ እና ጋድ አይ እና አዘርስ የሚል እና አር ኤፍኤፍ የሚል አር ማለት ሪሌሽንሺፕ ነው በአንደኛ ዮሐንስ 5:12 ላይ ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም ሪሌሽንሺፕ ከእግዚአብሔር ጋር ይሄ ቨርቲካሉ ላይን ማለት ነው ወደ ጎን ያለው ደግሞ ይሄ ሆሪዞንታሉ ነው ደግሞ እሱ ደግሞ ፍሬንድ ነው ፍሬንድ ያኛው ፌሎሺፕ ነው እና ቨርቲካል ሆሪዞንታል እነዚህ በጣም በጣም ወሳኝ ነገሮች ናቸው ብዙ ጊዜ ከዚህ ከቨርቲካሉ ጋራ ሰላም ነው ብዙ ጊዜ ለምን እኛ ስናጠፋ እግዚአብሔር ምረቱ ሰፊ ስለሆነ ይቅር ይላል ብዙ የሚያስቸግረው ይሄ ሆሪዞንታሉ ነው ይሄ ወደ ጎን ያለው ይሄ ከነከበቡሽ ከነከበደ ከናየለች ከነመሮን ከነወንድፍራው ከነርገጤ ጋር ስለሆነ ይሄ ወደ ጎን ያለው በጣም አስቸጋሪ ነው እሱ ለዚህ ሐዋርያው ጳውሎስ ምን ይላል ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል ይሄ ቢቻላችሁስ የሚለው ኢፍ ክሎዝ ነው If it is possible, ይላል በእንግሊዝኛ. If close, ሁልጊዜ if close, ጥርጣሬ አለበት. አንደኛ ክፍል ማነው አንደኛ ደረጃ ስንማር if I were a bird, I would fly የሚል ትዝ ይለኛል እኔ. If I were a bird, I would fly. ምን ማለት ነው? ወፍ ብሆን ኖሮ አበር ነበር. ስለዚህ ወፍ ስላለው በግር ሄዳለው ማለት ነው. If I were, if ካለ ሁልጊዜ በጣም አስቸጋሪ ነው. ጳውሎስ ምን አለ? If it is possible, ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ለምን በሰላም ለምኖር አስቸጋሪ ነው ራሱ ጳውሎስ ይህን ሲናገር ከዘጠኝ ሰው ጋር ተጣልቷል ራሱ ጳውሎስ ብዙ ሰዎች አሉ ግን እግዚአብሔር ያስችላል እነዚህ አርኤፍኤፎች በህይወታችን ላይ እንዲበዙልን ጌታ ይርዳን ያለ ወረት የሆነ ህብረት ጤናማ እንጂ ጤና አልባ አይደለም ጤናማ ነው የሚሆነው ያለ ወረት የሆነ ህብረት ማለት ነው ጤናማ ነው ጳውሎስ እንደተናገረው ቅድም እንዳልኳችሁ ማለት ነው ይሄ ህብረቱ ቲምወርክ ነው ህብረት ማለት ቲምወርክ ነው እና ቲምወርክ ደግሞ መቀባበልና መከባበር ይፈልጋል እግዚአብሔር ይሄን ያብዛልን ለምንድን ነው እኛ ኢትዮጵያውያኖች በሩጫ በአለም ላይ የታወቅን ሆነን በእግር ኳስ ደግሞ የራቅን ይሆን ነው ታውቃላችሁ ሩጫ ቲምወርክ ይፈልጋል ማን ነው እግር ኳስ ቲምወርክ ይፈልጋል ሩጫ ግን በቲምወርክ ተጀምሮ በህብረት ተጀምሮ በሶሎ ነው የሚያልቀው እንጂ አንድ ላይ ኃይሌ ገብረስላሴ እና ቀነኒሳ ሲሮጡ ጫፍ ላይ ሲደርሱ እኔ ልግባ ወይስ አንተ ትገባ ይባባላሉ ውይይት አለበት የለም ውይይት የለም አረንጓዴው ጎርፍ ብለው ጎርፍ በመጠና የግል ጎርፍ ብለው ነው የሚገቡት ማለት እና የግል ነው ሩጫ ስለዚህም በአለም ላይ የታወቅ ነው የግል ጥረት ይደረጋል እዚያ ላይ ሩጫ ኳስ ጨዋታ ግን መቀባበል ይጠይቃል መቀባበልና መከባበር ስለማንቀባበል ነው አንድኛው ወደ ኋላ የቀረ ነው አንዱ ስለማንቀባበል ነው ጥሩ ጎል ፖዚሽን ላይ ያለው ጓደኛው እያለ ያኛው እሱ አግብቶ ራሱ ክሬዲት መውሰድ ስለሚፈልግ ያኛው እየጠበቀው አያቀብለውም ራሱ በረኛውን ሳስበው እኔ በስተሰሜን ባለው በመስመር በኩል እየነዳ ኳሱን ከበር እየነዳ ሄዶ አስገብቶ እየተጨበጨበለት እንዲመለስ ነው የሚፈልገው በረኛው ራሱ ሳይቀር ከዚህ የተነሳ ወደ ኋላ ቀረን ቲምወርክ ይፈልጋል ቲምወርክ ቤተ ክርስቲያን ቲምወርክ ነች ህብረት ነች የክርስቶስ ህብረት ነች ቤተ ክርስቲያን እንደ ወይን ነች ወይን ሲጨመቅ ሁሉ ወይን ጤነኛ አይደለም አልፎ አልፎ የተበላሸ ወይን ውስጥ ይኖራል ምናልባትም ትል ያለበት ግን ከደናው ጋር ሁሉ ይጨመቅና ሲጠጣ መድኃኒት ይሆናል እንደውም ትሉ ምንም ትዝ አይልም እዚያ ውስጥ ጠፍቷል በውስጥ ያለ ሌላ ትል ገዳይ ሆኖ ያርፈዋል በቃ ወይን ነች እንደ ወይን ነች ቤተ ክርስቲያን ቲምወርክ ይፈልጋል በቤተ ክርስቲያን ቲምወርክ ብቻላችሁስ ከሰው ሁሉ ጋር በሰላም ኑሩ የሰው ልጅ ባህሪ ፕሮሰስ ነው ባንዴ አያልቅም ታውቃላችሁ ጌታን ስንቀበል ነፍሳችን ይድናል ባህሪያችን ግን ፕሮሰስ ውስጥ ይገባል እንጂ ወዲያው ፍጹም ሰው አንሆንም መቼም አንሆንም ያው እስከ ዛሬም እንሆን አንችልም ፍጹም እንሆነው ወደፊት ነው አሁን ከእውቀት ከፍለ እናውቃለን ይላል በኋላ ግን እንዲህ አይደለም ይላል ስለዚህ ጌታን ስንቀበል ነፍሳችን ይድናል በፕሮሰስ ውስጥ ግን ባህሪያችን ደግሞ ይቀየራል ስለዚህ በአንድ ጊዜ የሚቀየር ሰው የለም ለዚህ ነው አንዳንድ ሰዎች ጌታን ከተቀበልኩ ወዲህ ሲጋራ ማጨስ አቆምኩ ይላሉ
አዎ ሲጋራ ማጨስ አቁሟል አንጀት ማጨስ ግን ቀጥሏል ሰውየው አሁን እንደዚህ ነው የሚሆነው ለምን ባህሪው ገና ፕሮሰስ ላይ ነው አልተለወጠም ባህሪው አልተለወጠ ቀስ ያለ ነው የሚለወጠው ቀስ ያለ ቀስ ያለ ቀስ ያለ ያለ ወረት የሆነ ህብረት ጤናማ እንጂ ጤና አልባ አይሆን ወገኖቼ ይሄ ቨርቲካል የሆነው ጤናማ ከሆነ ሆሪዞንታሉም ጤናማ ይሆናል ከጌታ ጋር ያለው አርኤፍኤፍ ይሄ አር ሪሌሽንሺፑ ጤናማ ከሆነ ፍሬንድሺፑና ፌሎውሺፑ ጤናማ ይሆናል እነዚህ አርኤፍኤፍን እንዳትረሱ ጉግል ውስጥ አርኤፍኤፍ አለ እንዴ ነው እኔ ብቻ ነኝ የፈለሰፍኩት ብዬ ገባውና ጉግል ውስጥ አይ አርኤፍኤፍ ሁለት አገኘው አንደኛውም ሬምቦ ፊልም ፌስቲቫል ይላል አይ ይህ አይሆንም ብዬ ሰረስኩኝ ሁለተኛውስ ራን ፎርኤቨር ፍሬንድስ ይላል ይሄ ይሆናል ለዘላለም ወዳጅ ሆነ ቀጥል እሚል ነው አርኤፍ ራን ፎርኤቨር ፍሬንድስ ይሄ ጥሩ ነው ድርጅት ነው ያ በነገራችን ላይ ይሄ የኔ አርኤፍ ደግሞ ሶስተኛ ነው ሪሌሽንሺፕ ፍሬንድሺፕ ኤንድ ፌሎውሺፕ ከማን ጋራ ከእግዚአብሔር ጋራ ያን ጊዜ ጭንቀት ቢሆን ይወገዳል ህመም ቢሆን ይወገዳል ጥያቄ ቢሆን ይመለሳል እግዚአብሔር ደግሞ ድንቅ አምላክ ነው ስሙ የተባረከ ነው ወገኖቼ ከእግዚአብሔር ጋር ያለን ህብረት ጤናማ ካልሆነ ከንቱ ነው ዛሬ በመድራችን ላይ ብዙ ነገር እንሰማለን እኛ ብዙ ቦስት ምናረግበት ነገር አለ ጥሩ ነው ግን ከእግዚአብሔር ጋር ጤናማ የሆነ ህብረት ከሌለን ኢትዮጵያ በመጽሐፍ ቅዱስ 43 ጊዜ ተጠቅሳለች እያሉ መኖር ምንም አይጠቅምም ሶሪያም 600 ጊዜ ተጠቅሳለችና ነው ፍርስርስ ብላለች አሁን ሶሪያ 600 ጊዜ በመጽሐፍ ቅዱስ ተጠቅሷል ይሄ አይደለም ቦስት የሚያረገን ህብረቱ ነው ቦስት የሚያረገን ጤናማ የሆነው ሪሌሽንሺፕ ነው የሚያረገን ዴይ ቱ ዴይ የምንሄደው በቤታችን ጀምሮ ከውጭ እስካለው ድረስ የምንሄድበት እሱ ህብረት ጤናማ ከሆነ ህይወታችን ጤናማ ይሆናል ጌታ ይባርክ ይሁን ደስታችሁ ፍጹም እንዲሆን ህብረት ከአባት ጋር ከልጁ ጋር አድርጉ ይላል ዮሐንስ ደስታችሁ ፍጹም እንዲሆን ዮሐንስ የጠበቀና የጠለቀ ህብረት ነበረው ከእግዚአብሔር ጋር ከጌታ ከኢየሱስ ክርስቶስ ጋር ዮሐንስ ወደ ደረቱ ጠጋ ይል ነበር የሆነ ግን ሲናገር ጌታዬ ምንድነው ብሎ ጠጋ ይል ነበር ዮሐንስ የጠበቀና የጠለቀ ህብረት ስላለው አምስት መጽሐፍ ነው ከዚህ ከመጽሐፍ ቅዱስ ከ66ቱ አምስቱን የጻፈው ዮሐንስ ነው ዮሐንስ ወንጌል አንደኛ ዮሐንስ ሁለተኛ ዮሐንስ ሶስተኛ ዮሐንስ ዮሐንስ ራእይ አምስቱ ጻፈ ጠበቅና ጠለቅ ያለ ህብረት ነበረው ከጌታ ጋር ይሄን እግዚአብሔር ያብዛልን ይሄን ነገር እግዚአብሔር ያብዛልን ያን ጊዜ መቻል ይመጣል ተስፋ ለመቁረጥን ሰይጣን ሲመጣ ኖ እንላለን ለምን ከህብረቱ የተነሳ ማለት ታውቃላችሁ አንዳንድ ጊዜ ሰይጣን ተስፋ ያስቆርጣል 10 አመት 20 አመት በጌታ ቤት የነበርነውን ይመጣና ገነት የሚባልኩ የለም ይላል ዝም ብሎ የለም ይላል እውነት አለ ግን የለም እንላለን እንጠራጠራ ብዙ አመት እኮ በጌታ ቤት ነን ያለን ዝም ብለ ነው የምዘምረው አስራት የምሰጠው ዝም ብለሽ ነው የምታገለግዩ ዳቆን የምትሆኑ ዝም ብላችሁ ነው በአምልኮ ጊዜ ጥሩምባ የምትነፉ ዝም ብላችሁ ነው ብሎ ጥርጣሬ ያመጣል ገነት የለም ይላል ለዚህ ነው እኮ ከገነት ደርሼ መጣሁ የሚል ሰው የበዛው ምስክርነት ገነት ደርሼ መጣሁ እኔ እንዲህ አይነት ሰው ባይኖርም ከአምላኬ ጋር ያለው ህብረቴ ጠንካራ ነው ምክንያቱም እርሱ ወዶኛል ስሙ የተባረከ ይሁን ስለዚህም ተስፋ ያስቆርጣል ዝም ብሎ ተስፋ ያቆረጠ ሰው ደግሞ የሚያደርገው ነገር በጣም በአለም ላይ የከፋ ነው የሚሆነው አንድ ሲያትል የሚኖር ሰው ከሲያትል ኢንተርናሽናል ታኮማ ኤርፖርት ተበሳይቶ ሰው እቃ ይሰርቃል እሱ አይሮፕላን ሰርቆ ወደ አየር ሄደ አይሮፕላን የህዝብ መመላለሻ 200 300 የሚይዘውን በ2018 ሰውየው ሪቻርድ ሮሰል ይባላል 29 አመቱ ነው እና አይሮፕላን ይዞ ተነሳ በርግጥ እኔ ገርሞኛል ለምን አይሮፕላን ለመነሳት የሚገፋው ነገር አለ ወደኋላ ማን ገፋው የሚለው ሁሉ ይገርመኛል ማን ገፋው ክፉ ለመስራት ገፊ ሞልቷል አሉ ታች የገፉት ወደኋላ አይሮፕላን የኋላ ማርሽ የለውም ገፊ ያስፈልገዋል የኋላ ማርሽ የለውም አንድ የሚገፋው አለ ከፊት ትንሽ የገፋው አለ አሉ ገፊዎች ክፉ ለማድረግ ስትነሱ በጣም የዘባቾች ህብረት አለ ይመጣል እና ተነስቶ ሄደ ከዛ ታች ያለው እንትን ሲያነጋግር ሰውየው ካፕቴን አይደለም ግራውንድ ላይ ነው የሚሰራው ኤርፖርት ውስጥ እና ሲያነጋግሩት እኔ ተስፋ የቆረጥኩ ሰው ነኝ ይህን የተናገረ አመ ብሮክን ማን ተስፋ የቆረጥኩ ሰው ነኝ ኧረ እባክህ አይሮፕላኑን ቀስ ብለህ አውርድ በፍጹም ከዛ በቀኝና በግራ እንትኖች ተከተሉ ጀቶች የኤርፎርስ ጀቶች አጀቡት አንዳንድ ሰው አይሮፕላን ማስነሳት ይችላል ማውረድ ግን አይችልም
ግማሽ ኢንፎርሜሽን ነው ያለው። የ29 አመቱ ሪቻርድ ራሰል ዛች ምድር ላይ በ6 ደቂቃ ውስጥ ተከስክሶ ሞተ። ወገኖቼ ተስፋ ስንቆርጥ ህብረታችን ከጌታ ጋር እናጠናከር። ተስፋችን ያድሳል። ተስፋችን ይመለሳል። ያለ ወረት የሆነ ህብረት መጽናትም መጽናናትም ያስፈልጋል። ያለ ወረት የሆነ ህብረት መጽናት ያስፈልጋል። ልንጸና ይገባል። ደግሞም ደሞ እርስ በርሳችን ልንጽናና ይገባል። ባለፈው ጊዜ ወንድማችን ታየና አታችን መሳይ ሲመሰክሩ በጣም ነው የተጽናና ነው ሁላችንም። እግዚአብሔር ተባረከ ይሁን። የእናንተም የሐላፊነት ውጤት ነው፣ የሥራ ውጤት ነው። የጸለያችሁ ብዙ ነገር ያረጋችሁ እኔና ባለቤቴ ምድል አግኝተን ሄደን ጸልየናል። ትዝ ይለኛል ባለቤቴ ከሥራ ቀርታ እና እንደዚህ ስንሰማ በጣም ነው ደስ ያለኝ። መሳይን ሳያትን እዚህ በጣም ነው የገረመኝ። እና ሌላ ሴት ነው የሆነችው። አያችሁ ህብረታችን ከጌታ ጋር ሲጠነክር መጽናትም መጽናናትም ይሆንልናል። በተለይ ደግሞ ይሄ በቤተ ክርስቲያን ውስጥ እንደዚህ አይነት ህብረት በጣም እየጠነከረ ነው መሄድ ያለበት። እየጠነከረ መጽናት መጽናናት አዳዲሶችን ሌሎችንም እንደዚሁም። ትዝ ይለኛል ወደዚህ ሀገር በመጣው በስድስት ወር ፓስተር እንደሻው ወደ አንድ ቦታ ወሰደኝ እና እስከ ዛሬ ድረስ ያንን ቦታ የእንደሻው ፓርክ ብዬ ሰየሜለታለሁ። እና የእንደሻው ፓርክ ፓርክ እንዳለው ታውቃላችሁ ፓስተር እንደሻው? ካላወቃችሁ ዛሬ እንገራችሁ። ይሄ በጓሮ ያለው የእሱ ፓርክ ነው፣ እዚህ ሜዳው ላይ ማለት ነው። እና እዚያ ወሰደኝ፣ እኔን ወሰደ። 2 ጊዜ እያወራን ዞርን በመጣው ገና በስድስት ወሬ። ፓስተር ደሞዝ አለኝ፣ አንተ በኢትዮጵያ በጣም በታወቀ ሁኔታ በዓለም ላይ በቴሌቪዥኑ በምኑ እንደምታገለግል ሰምቻለሁ። በተለይ ከእኔ ይልቅ ባለቤቴ ትከታተልሃለች አለኝ። እሱ ዩቲዩብም የለውም፣ ለዚህ ነው የማይከታተለው። እና በኋላ እንግዲህ አሜሪካ ሲመጣ አለኝ ከስክራች ነው የሚጀመረው፣ ከስክራች ነው። እንዳደነግጥ ብዙ ቦታ ባይጋብዝ ሰው እኛም ብዙ ባንጋብዝ እንዳደነግጥ ከስክራች ተጀምሮ ቀስ እየተባለ እንዴት አድርጎ አጽናናኝ፣ እንዴት አድርጎ መልሕቅ የሆነ መልእክት ሰጠኝ። እና ቁጭ ብለን ድንጋይ ላይ ጨረስን። ከዛ አዞን በቃ ከዛ እና መጨረሻ ላይ እንደዚህ አለኝ፣ ደግሞ ልሰራ የምታስበው በዚህ በአሜሪካን ሀገር ካለ እኔም ቤተ ክርስቲያኔም ካንተ ጎን ነን፣ አይዞህ። ደግሞ የምታስበው ነገር ካለ የመጣልህ ጻፍ ጻፍ አድርገህ ቢሮ ወረቀት አምጣልኝ፣ እንጸልይበታለን ልትሰራ ያሰብከውን ከመጀመሪያው አለኝ። እሺ ሳምንቱን ሁሉ እጽፋለሁ ብዬ ወረቀትና እስክሪብቶ ተዘጋጅ፣ ምንም የለም። እጽፋለሁ ስል ምንም መንፈስ ቅዱስ የሚሰጠኝ ነገር የለም እንድጽፍ። ከዛ በትልቁ እንደዚህ ብዬ ጻፍኩና አንድ ወረቀት ይዤ ሄድኩ ወደ ቢሮ። እንደዚህ የሚል ፓስተር እንደሻው ያለ ወረቀትና ያለ ወረት ወደፊት ብዬ ጻፍኩና ሰጠሁት። ይኸው አሁን 6 ዓመት ሆነን። ብዙ ሰው በወረቀት ተጋብቷል፣ ግን ወረቀቱን ቀደዋል። ወረቀት ሳይሆን ልብ ነው። ቀለበት ከቅሌት አያድንም። ብዙ ሰው የጋብቻ ቀለበት አለው፣ ግን ተዳሩ ፈርሷል። ጠንካራው ህብረት ነው ከጌታ ጋር ያለው ህብረት። መጽናት እና መጽናናት ያስፈልጋል ወገኖች። አንዳንድ ጊዜ ተስፋ እንቆርጣለን። አንድ ነገር ልንገራችሁ፣ እምነታችን የሚደርስብን ነገር እምነታችንን ሊያድስ እንጂ ሊያሳንስ አይደለም። የምናልፍበት ነገር አሁን በተለያየ ሁኔታ የምታልፉ ሰዎች አላችሁ። እግዚአብሔር መንፈስ ቅዱስ ያውቃል። የሰጠኝ መልእክት ይሄ ነው፣ የምታልፊበት ነገር እምነትሽን ሊያነሳ እንጂ ሊያሳንስ አይደለም። ሊያድስ ነው እንጂ ሊያሳንስ አይደለም። አንዳንድ ጊዜ አንዳንዶቻችንም አናቅም ምን እንደደረሰብን አናቅም፣ ግን ጌታ ያውቃል። አሜን። ጌታ ያውቃል። ለወቅሳችሁ አይደለም፣ ግን ጌታ እንዴት በእምነታችን እንዳጠነከረ ለመናገር ፈልጌ ነው። በዚህ ዓመት 2 ነገር በእኛ ቤት ላይ ደረሰ። ሐዘንም ደረሰ፣ እንደገና ደግሞ ሐኪም ቤት ገብተን በተለይ እኔ ኦፕራሲዮን ሆኜ የማላቅ ሰው ኦፕራሲዮን ሆንኩ ገብቼ እኔ በሆንኩ በወሩ ባለቤትም ኦፕራሲዮን ሆነች። ደግሞ ኬዙ አንድ አይነት ነው። ምንድን ነው? ጎል ብላደር ይባላል። የሐሞት ጠጠር አለባችሁ አሉ። ሁለታችንም አንድ አይነት ከሆነ ከጤፉ መሆን አለበት ብለን አሰብን። እኛ ደግሞ እንዴት እኔ በተለይ እኔ ሆስፒታል ብዙ ዘመን ብዙ ጊዜ ገብቼ የተኛውበትን አላስታውስም። ጤነኛ እኔ እስከዚህ እድሜ ድረስ ስሙ የተባረከ ይሆን እና እሷ እንኳን ልምድ ያላት ብዙ 3 ጊዜ ተቀዳለች እሷ ብርቱ ሴት ናት። ግን በወር በሁለት ወር ልዩነት ውስጥ ሁለታችንም ጎል ብላደር ይሄ የሐሞት ጠጠር ችግር አለባችሁ ተባል። ሁለታችንም
አሞታችን ፈሶ እምነታችን ታድሶ ቆመናል። ስሙ የተባረከ ይሁን። ሃሌሉያ። ባለቤቴ ሁሉ ጨጓራ ነው የምትለው ያቺ የበላዋት ነገር ነው የምትለው ከበላች ጤና የላትም። አሁን እርጥብ ደረቁ ነው የምትበላው። በቃ እርጥብ ደረቁ ፈትሽዋት ፈትሽዋት። የምናልፍበት ነገር እምነታችን ሊያድስ እንጂ ሊያሳንስ አይደለም። የምታልፊበት ነገር አሁን በሙኔታ እንደምታልፉ አላቅም፣ ግን ጌታ ይሄን በላለኝ ልጆቼ የምታልፉበት ነገር እምነታችሁን ላድስ እንጂ ላሳንስ አይደለም ነው የሚለው ጌታ። ይመጣል ጌታ በጊዜውና በመዓቱ በጊዜውና በሰዓቱ። አንዳንድ ጊዜ የሰማነውና የሰማነው ያየነው ነገር አንድ ላይ ሆን ይችላል። ለምሳሌ ወደ ኢትዮጵያም ወደ አሜሪካም ሳንመጣ ኢትዮጵያም ሆነን ወይም በጌታ በልጅነታችን ሆነን እግዚአብሔር በዚህ ባንቺ ህይወት ላይ ይሄን አደርጋለሁ ብሎ ተናግሮናል። ግን አንድ አመት፣ ሁለት አመት፣ ሶስት አመት፣ 10 አመት የለም እንላለን። ደርሷል ጊዜው፣ ደርሷል ጊዜው። አንዳንድ ጊዜ የሰማነውና የምናየው አንድ አይነት ላይሆን ይችላል። እንደዚሁ የዛሬ 5 አመት በፊት ወደ አሜሪካ ስንመጣ የኛ የ6 አመቱ ልጃችን በአምላክ ከኤርፖርት እዚህ አሮራ ድረስ ያለውን አየ እና አየና ገጠር ነው ምንድን ነው አየና ዝም ብሎ ታዝበዋለካ። እና በሚቀጥለው ቀን አድረን እዚህ ልብስ ጧ ሳለብሰው እንደዚህ አለኝ፣ አባዬ አሜሪካን የምንደርሰው መቼ ነው አለኝ። ምክንያቱም ከኤርፖርት እዚህ ድረስ ያለውን ሲያይ የደብረ ዘይት እርሻ መስሎታል። በቃ ምንም አሜሪካ ያየው በሆሊውድ ኒውዮርክ ህንፃዎች እንደዚህ እንደዚህ ነው እንጂ ያየው እንደዚህ ገጠር እንደሆነ አላየ። አንዳንድ ጊዜ የሰማነውና ያየነው አንድ አይነት ላይሆን ይችላል፣ ግን ደርሰናል ወይም እየደረስን ነው። ተስፋ አትቁረጡ። ያለ ህብረት የሆነ ህብረት መጽናትም መጽናናትም ያስፈልገዋል። ሁለተኛው ያለ ወረት የሆነ ህብረት ትክክለኛ ባህሪያቱ ምንድን ናቸው? ስለ ባህሪያቱ መናገር እፈልጋለሁ። ያለ ወረት የሆነ ህብረት ይዞ ማለፍ እንጂ ጥሎ ማለፍ አይወድም። ጥሎ ማለፍ አይወድም። ጥሎ ከማለፍ አንጠልጥሎ ማለፍን ነው የሚወደው። አብሮ መጽሐፍ ቅዱስ ለዚህ ነው በኢያሱ ላይ ምን ይላል? ወንድሞቻችሁን እስኪያሳርፍ ድረስ እርዷቸው ይላል ኢያሱ 1 ላይ። እናንተ አርፋችኋል፣ ወንድሞቻችሁን ግን እስኪያሳርፍ ድረስ፣ እህቶቻችሁን እስኪያሳርፍ ድረስ እርዷቸው ይላል። ያገባን ሰዎች ያላገቡት እስኪያርፉ ድረስ አብረናቸው እንሁን። የተፈወስን ሰዎች የታመሙ ሰዎች እስኪፈወሱ አብረናቸው እንሁን። የወለድን ሰዎች ያልወለዱ ሰዎች እስኪወልዱ አብረናቸው እንሁን። ደግሞ ብዙ ዘመን የቆየን እዚህ አሜሪካን ሀገር አዲስ የመጡትን ሰዎች እናበረታታ እናጽናናቸው። ኢንፎርሜሽን ሀብት ነው። እኛ እንደመጣን ኢንፎርሜሽን ሰዎች ሰጡን፣ ብዙ ኢንፎርሜሽን ሀብት ነው። እንናገር ኢንፎርሜሽን፣ እንዲህ ብታረግ፣ እንደዚያ ብታረግ፣ በዚህ ብትወጣ፣ በዚህ ብትገባ፣ ያ የህብረት መገለጫ ነው። ደስ ይላል። በተለይም በዚሁ አጋጣሚ ማመስገን እንፈልገው ወደዚህ ምድር ስንመጣ ቤት ተከራይቶ ሁሉ የጠበቁን የወይዘሮ ዓለም ቤተሰቦች ልጆች እነ ብስራት፣ ነኤሚ፣ ሄኖክ፣ ቤቲ እንዲሁም ደግሞ ወንድም ነቢዩ እንዲሁም ኃይለ ኢየሱስና ፋሲካ ጌታ ይባርካቸው። በጣም ትልቅ ነገር ነው ያደረጉልን። ቤተ ክርስቲያን አብራችሁን ነው የቆማችሁት። በተለይ ደግሞ ኃይለ ኢየሱስና ፋሲካ መኪና ሰጡን። ገና መንጃ ፈቃድ ሳናወጣ እኛ መኪና ሰጡን። አንዳንድ ሰው መኪና መስጠት እኮ ብርቅ አይደለም ይላል። እንደውም አንዳንድ ሰው ጥሩ ሀሳብ የሌለው እነሱ የተጠቀሙበትን ሊጥሉ ሲሉ ነው የሚል ሁሉ አለ። ጌታ ይገስጻቸው። እንደዚህ የሚሉትን ሰዎች ማለት ነው። ልቡን ነው እግዚአብሔር የሚያየው። ሞቲቭን ያያል እግዚአብሔር። ሞቲቭ ያያል እግዚአብሔር። ሞቲቭ ያያል። ሞቲቭ እስከ ዛሬ ድረስ አንረሳም። ያንን መኪና እኛ መልሰን እንደገና ተጠቅመን ደግሞ ለቸርች ሰጠን። አዲስ ሰው ሲመጣ እንደዚሁ ስጡ ብለን ደግሞ ለቸርች ሰጠን። እንግዲህ ያንን መኪና የሚጠቀሙ እዚህ ውስጥ ሊኖሩ ይችላሉ። የቸርች ደግ ነገር ሰጭና ተቀባዩን አያገናኙም። መልሰን እንዳንወስድ ነው መሰለኝ። ያለ ወረት የሆነ ህብረት ይዞ ማለፍ እንጂ ጥሎ ማለፍ አይፈልግም። አብሮነት ይፈልጋል። አብሮነት አብሬህ ነኝ ያለሁት አብሬሽ ነኝ ያለሁት ማለትን ይፈልጋል። ህብረት አብሮነት ይፈልጋል። በጣም ነው የሚገርመኝ። መጽሐፍ ቅዱስ ምንድን ነው የሚለው? ባልንጀራ ብረት ብረትን እንደሚስል ባልንጀራ ባልንጀራውን ይስለዋል ይላል። እና አንዳችን ሌላችን አስፈላጊ ነን። በእርግጥ ይሄ ይለያያል። የሚስሉ ሰዎች አሉ፣ የሚያስሉ ሰዎች ደግሞ አሉ። ሁሉ ሰው አንድ አይነት አይደለም። ከንግግራቸው የተነሳ የሚያስነጥሱን ሰዎች አሉ። እንደገና ደግሞ ነገራችን በመልካም ይዘው የሚሄዱ ሰዎች አሉ።
ምክንያቱም ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ብሏል። ግን ጌታን ማየት ደግሞ የበለጠ መልካም ነገር ነው። ስለዚህ አብሮነት ይፈልጋል። አብሮ መሆን ህብረት፣ አብሮነት። አብሬሽ ነኝ፣ አብሬህ ነኝ፣ አብሬህ ነኝ፣ አብረንን። ይሄ አብሮነትን ቅድም እንዳልኩት ይፈልጋል። እግዚአብሔር ይሄን ያብዛልን። የዛሬ 15 ቀን አካባቢ መሰለኝ አብረን ስንጸልይ መኝታ ቤታችን እና ባለቤቴ ፓስተር ደሞ ጸልይና እንጨርሳለች። እሺ ብዬ ጸሎት ጀመርኩ። ስጸልይ ሳዳምጣት በየመሃከሉ አሜን አትልም። እኔ ዝም ብዬ እላለሁ፣ አገር ቤት እሄዳለሁ፣ እዚህ እመጣለሁ፣ ስለ ታገቱት አነሳለሁ፣ ስለ ተፈቱት አነሳለሁ። ምንም ጸጥ ብላ ነው የምሰማው። ሴትዮዋ እኔን እያስለፈለፈች አገር ቤት ሄዳስ ቢሆን በሀሳቧ ለመሆኑ አለች ወይስ የለችም ብዬ ግራ ገባኝ። እና ብቻ ጸልዬ ጨረስኩ። መጨረሻ ላይ እኔ የምልሽ አለሽ ወይስ የለሽም? በዚህ አሜን አላልሽም? አይ ነበርኩኝ፣ አሜን እያልኩ ነው። አሜን ማለት ይፈልጋል። አብሮነት ደስ ይላል። ድምፅ አውጥታችሁ መናገር። ከዛ ወደዚህ የምተነፍሰውን ሁሉ አሜን ማለት ጀምራለች። አሜን አሜን፣ አብሬ ያለው አብሬ። ዝም ሲል ግራ ይገባል። ህብረት አብሮነትን ይፈልጋል። አብሮነትን ይፈልጋል። ባልና ሚስቶች ሲወያዩ አብሮነትን ይፈልጋል። ዝም ካል ችግር አለ። አብሮነት አብሬ ያለው ካንተ ጋር ነኝ፣ ካንቺ ጋር ላይ ማለትን ይፈልጋል። ሌላው ያለ ወረት የሆነ ህብረት ትብብር እንጂ ውድድር አይወድም። ሮሜ 6:5 ላይ በሞቱም በትንሣኤውም ከጌታ ጋር ተባብረና ይላል። ውድድር አይወድም። ምንድን ነው የሚፈልገው? ትብብር ነው የሚፈልገው። ክርስትና ትብብር ነው የሚፈልገው። እነ ከሌ ይህንን መኪና ገዙ፣ እኛ የምንግዛ፣ ውድድር አይደለም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም መኖር ያለበት። እኛ በጌታ ሀሳብና በጌታ ፈቃድ እንደሱ ሀሳብ ነው መኖር ያለብን። ይህን ያብዛልን ጌታ። ያለ ወረት የሆነ ህብረት መመንዘርም መዘርዘርም አይወድም። ያለ ወረት የሆነ ህብረት መመንዘርም መዘርዘርም አይወድም። ይህን ፌስቡክ ላይ ያገኘውና ገረመኝ። ፖዘቲቭ ቪው ፖይንት ያለውና ፌስቡክ ቪው ፖይንት ይላል። ፌስቡክ እኔ ትምህርቴን ሁሉ ማስተምረውን በፌስቡክ እንወዳለሁ፣ ግን ኔጌቲቭ ነገር ካለበት ጥሩ አይደለም። አሁን ያኛው ስዕል አንበሳ፣ የአንበሳ እናት ልጇን እያዳነች ነው ስናየው። ይሄኛው ደግሞ የአንበሳ እናት ልጇን እየበላች ልንል እንችላለን፣ ምክንያቱም ይመስለናል። ወገኖቼ እውነተኛ የሆነ ህብረት መመንዘርም መዘርዘርም አይወድም። በንጹህ ህሊና ነው መቀጠል ያለበት። ድሮ መዝሙር ይመረጥ ነበረ እና እሱ በጣም ነው የገረመኝ። አሁን ቀርተዋል፣ አሳርፈውናል። እነሱ መርጠው ነው የመጡት ዘማሪዎቹ። ድሮ መዝሙር ታውቃላቸው። ድሮ ፕሮግራመር ይቆምና እስቲ እናመልካለን መዝሙር ምርጫ ካላችሁ ይላል። ከዛ እሺ ወንድም እዛ ጋ ገናናው የእኛ ኢየሱስ፣ እሺ እኔ ወንድም እዛ ጋ ከዚህም የሚበልጥ እሺ ቀየለበት ሽሁቴ ፍቅርህ ልዩ ነው የእሷን እንዘምራለን ይላል። እነዚያ ሁለቱ የቀረባቸው አይመነዝሩም፣ አይመነዝሩም። ቢመነዝሩ ኖሮ በዘመን ቢኖሩ ኖሮ እንዴት የእኛን ጥሎ የእሷን ተቀበለ? ደግሞ ፍቅር ልዩ ነው አለች። ለመሆኑ የማን ፍቅር ነው? የማን ነው? የጌታ ነው ወይስ ከሱ ጋር ጀምራለች ፍቅር? እውነተኛ ህብረት አይመነዝርም፣ አይንዘረዘርም። ንጹህ ነበረ ቀረብን ብሎ አያኮርፉም። አሁን ተቸግረናል። አንዳንድ ጊዜ ሰዎች ከኔ ጋር የሆነ እዚህ በሩ ላይ ቢቆሙ ከኔ ጋር ወደዚህ ቸርች ሲገቡ ሰላም ብለውኝ ብንቆም የሚገቡ ሰዎች ከትዳሯ ጋር ችግር ሳይኖርባት አይቀርም። ለምን? ከፓስተር ደሞዝ ጋር ቆማለች። ምክር ይመነዝራል። ኖ እየመከረችኝስ ቢሆን መመንዘር አያስፈልግም፣ መንዘርዘርም አያስፈልግም። አንድ ሰውዬ ቫሳ ስፖርት ስንሰራ አገኘኝና አወከኝ አለ። ገና ንግግሩ ከፍ ያለ አወከኝ አለ። ይቅርታ አላወቅኩም አልኩ። ስንት ጊዜ ልተዋወቅ ከአንተ ጋር ብሎ ተንዘረዘረ ሰውዬው። ስንት ጊዜ ልተዋወቅ? ትዝ ይልሃል የዛሬ 7 ዓመት ቀጠና 2 ሙሉ ወንጌል ሰብከ ስትጨርስ ወደፊት መጥቼ ሰላም ብያለሁኝ። ባለፈው ደግሞ አመት እዚህ ኮልፋክስ ያለው 7-11 ቃል ትገዛ ገብተ ተገናኝተናል። ይኸው ዛሬ 3ኛ ጊዜ ቫሳ ተገናኘን። ስንት የልተዋወቅ ከአንተ ጋር ታውቃላችሁ። እኛ አገልጋዮች እናንተ ናችሁ የምታውቁን እንጂ እኛ ከዚህ የሚታየን ጥቁር ራስ ብቻ ነው የሚታየን ከዚህ
ማን ማን እንደሆነ ጠቅላላ ጥቁር ራስ ነው የሚታየ። እናንተ ናችሁ የምትለዩ። በእርግጥ ሰውየው ሁለተኛ እንዳረሰው አድርጎ ነው የከተበኝ። ከዚህ በኋላ ሳገኘው ቀጠናውን ሙሉ ወንጌል ሰብኬ ሲጨርስ ወደፊት መጥተህ ሰላም ብለኸኛል። እውነተኛ ያለ ወረት የሆነ ህብረት መመንዘርም መዘርዘርም አይወድም። ከእንደዚህ አይነት ሞቲቭ እግዚአብሔር ያውጣን። ቅን ሰዎች አሉ። ታውቃለህ፣ አቶ ከሌ ትናንትና ቸርች አግኝቼው ጥብቅ አድርጎ አቅፎ ሳመኝ። ደህና አለ ወይ ብሎ ሲጠይቀኝ አንጀቴ ራስ አለ። እንዴት አይነት የፍቅር ሰው ነው ይላል። ያ የዋሁ መመንዘርና መንዘርዘር ማያውቅ። ይሄኛው ከይሲ ደግሞ ጥብቅ አድርጎ አቀፋው። ቸክ እያደረገህ ነው ጉልበትህን፣ ወደፊት ክፉ ነገር ሲመጣ እችለዋለሁ ወይስ አልችለውም ብሎ። እውነተኛ ህብረት አይመነዝርም አይንዘረዘርም፣ ፊት ለፊት ያለውን ነው የሚቀበለው። እንደዚ አይነት ሰዎች ንጹህ ሰዎች ናቸው። እንደዚ አይነት ሰዎች እግዚአብሔር ይወዳቸዋል። የሆነ ነገር በእኔ ላይ ካያችሁ መታችሁ ነው መናገር። እዚያ ሆኖ ሌላ ሌላ ነገር፣ የሆነ ነገር በኤርሚያስ ላይ ብታይ፣ የሆነ ነገር በእንደሻው ላይ፣ የሆነ ነገር በከሊት በከል ላይ ብናይ፣ እውነተኛ ፍቅር አይመነዝርም አይንዘረዘርም። ሄዶ እንደዚህ እንደዚህ ነው፣ ያን ጊዜ ይፈወሳል። እግዚአብሔር ጸሎቱን ይሰማዋል፣ በሽታውን ይፈውሰዋል፣ ጤና ይሰጠዋል። መጽሐፍ ቅዱስም ይላል ደስታችሁ ፍጹም እንዲሆን ይሄን ነግሬያችኋለሁ ይልና ህብረት ከአባት ጋር ከልጁም ከኢየሱስ ጋር ይኖራችሁ ይላል። እግዚአብሔር ይርዳን፣ ይህንንም ያብዛልን። አሜን። ያለ ወረት የሆነ ህብረት መደናነቅ እንጂ መናናቅን አይወድም። ያለ ወረት የሆነ ህብረት መደናነቅን እንጂ መናናቅን አይወድም። መደናነቅን ይወዳል። አንዱ ለሌላው አስፈላጊ ነው። ትዝ ይለኛል ድሮ ሶስተኛ ክፍል ላይ የክቡር ከበደ ሚካኤል የአማርኛ መማሪያ ነበረ፣ ፋኖስና ብርጭቆ የሚል። ፋኖሱ ነው ብርጭቆውን ዞር በልኝ እንቅፋቱ ነህብኛል የሚል። አንድ የፋኖስ መብራት በስራው የኮራ እንዲህ ሲል ተጣራ ከብርጭቆ ጋራ፣ እኔ ነኝ መብራቱ ብርሃን የምሰጥ ጨለማን አጥፍቼ የምገላለጥ። አንተ ግን ከፊቴ እዚህ ቁጭ ብለህ ዙሪያን ከበኝ እንዲያው ተደንቅረህ እንቅፋት እየሆንኩ ስራዬን አታጥፋ፣ ዞር በል ከፊቴ ብርሃኔ ይስፋ። ብርጭቆ ደግሞ አገልግሎቴማ ከሆነብኝ ክፋት፣ እውነትማ ለአንተ ከሆንኩኝ እንቅፋት፣ ልሂድልህ እስኪ ከጎን ልወገድ፣ ብርሃን ሰፍቶ ወደ ዙሪያው ይውረድ። ብርጭቆ ተናግሮ ሲለቅለት ቦታ፣ ከጎን የነፈሰ የንፋስ ሽውታ፣ መጣና መብራቱን አጠፋው ባንዳፍታ። የንቃት ደረጃው ዝቅ በማለቱ መለየት አቅቶት ጥቅሙን ከጉዳቱ፣ ተባብሮ መስራቱን ያደርገዋል ከንቱ ያደርገዋል ከንቱ። እውነተኛ ህብረት መደናነቅን እንጂ መናናቅን አይወድም። በተለይም ደግሞ አብረን ስንኖር ከቤት ጀምሮ ታውቃላችሁ፣ እውነተኛ ክርስቲያን በቤቱ ክርስትናን የሚኖር ነው። ክርስትና በቤት ከባድ ነው። በውጭ ደስ ይላል፣ በቤተ ክርስቲያን በጣም ደስ ይላል። ዝም ብሎ አማርኛ መናገር ነው። እንግሊዘኛና አማርኛ እየጨመሩ ጌታ ይባረክ ጂሰስ ጠላቴን ፋይት አርገኔን ፍሬ አርገኝ ማለት ነው። በቃ አለቀ። ምንም ችግር የለም። እዚህ ሀሌሉያ ማለት ነው። ክርስትና ከባድ የሚሆነው እቤት ነው። እቤት ነው። የቤት ክርስትናችን ከባድ ነው። ያንን በእውነት እንድንኖር ጌታ ይርዳን። ስንቶቻችን ነን ባለቤታችን የምናከብር ሚስታችን የምናከብር? ታውቃላችሁ፣ ሰውን ራቁቱን ስናገኘው መናቁ ይበዛል። መናቅ ንቀት የሚመጣው ከራቁትነት ነው። እንደዚህ ልብስ ለብሼ ማንም ሰው ያከብረኛል? ራቁቴን ሆኜስ ሚስቴ ነች ማክበር ያለባት፣ እኔ ነኝ እሷን ማክበር ያለብኝ። አንዳንድ ጊዜ ስንተራረም በንቀት ሳይሆን በጥሩ ሁኔታ ነው መተራረም ያለብን። እኔ የጋብቻ አስተማሪ ስለሆንኩ ስለ ጋብቻ ሳላወራ መውረድ አይሆንልኝም። አንዳንድ ጊዜ በባልና ሚስት መካከል የሚያርመው ማን ነው የሚታረመው ማን ነው ብዬ ሳጠና እንደደረስኩበት ሴት ሁል ጊዜ አራሚ ነች፣ ወንድ ደግሞ ታራሚ ነው። በጣም እሱ አይደለም የሚገርመው፣ ወንድ ሁሌ ታራሚ መሆኑ አይደለም የሚገርመው፣ ታርሞም እንደገና አረም ማውጣቱ ነው የሚገርመው እንጂ ሁሌ አረም ያወጣል። እሷ ታርማለች። ለምንድን ነው ታዲያ ሰውየው የማይሰማው አረሙን የማያስወግደው? አስተራረሟ ትንሽ ይጎለዋል። አስተራረሟ አረም ወደ አራሚ ወደ አረሙ ነው መሄድ አለበት እንጂ በተፈጥሮ ሎጂካሊስና አረም ወደ አራሚው አይመጣም። አራሚው ወደ አረሙ ዝቅ ማለት አለበት። ወደ ባቄላ ወደ ስንዴው አረም ዝቅ ብላ ለማረም ትንሽ ይከብዳታል። በቁጣ ነው የምትጀምረው። አንተ አይገባም ሁልጊዜ ሁሌ አይገባም
በቃ ሰው ይሁሉ የማይገባው ዳሜንሻ ያለበት አልዛይመር ጀምሮታል እንደዚህ አይባልም አንዳንድ ጊዜ ያስቸግራል ነው እንጂ ባለው ሁሉ አይገባም አንዳንድ ጊዜ ያስቸግራል ነው ይባላል ስለዚህ አረሙን መልሶ አረም ይወጣል ሰውዬው መልሶ አረም ይወጣል መልሶ አረም ይወጣል መልሶ አረም ይወጣል እኔ መናገር የምፈልገው ይሄን ነው ከጋብቻ በፊት ያለ ማጥናት ለማቆም ነው ከጋብቻ በኋላ ያለ ማጥናት ለመቋቋም ነው ጥናት ያስፈልጋ ከጋብቻ በኋላ ለመቋቋም ችግሩን ለመቋቋም መፍትሄ ለመፈልግ ያኛው ጥናት ለማቆም ነው አይ ከሷ ጋር አልቀጥልም ይሄ ግን ለመቋቋም ነው መፍትሄ ለመፈልግ እውነተኛ ህብረት ይሄን ነው የሚፈልገው ያለ ወረት የሆነ ህብረት ዋነኛነት እንጂ መናኛነት አይወድም ዋነኛነት ነው የሚወደው መኪና ውስጥ ሁሉ ነገር አስፈልጊ ነው መኪና አራቱም ጎማ ካልሰራ መኪና አይደለም አንድ ጎማ ቢቀር መሽከርከር አይችልም ምንም እንኳን ሞተሩ የወርቅ ቢሆንም መኪና አንድ ጎማ ከሌለው ሶስት ጎማ ከሆነ መሽከርከር አይችልም የሚጎበኝ ሙዚየም ነው የሚሆነው ከመኪና ውስጥ ዋና ፓርት የትኛው ነው ሁሉም አስፈልጊ ነው ሁሉም አስፈልጊ ነው ግን ቆንጆ ሆኖ አምሮ ሞተር ባይኖረው ውስጥ መሄድ አይችልም ሁሉ ቆንጆ ሆኖ ሞተር ኖሮት ጎማ ባይኖረው ውስጥ ወይም ደግሞ ሌላ ነገር ፍሬን ባይኖረው ውስጥ ሁሉም አስፈልጊ ነው እዚህ ቤተ ክርስቲያን አስፈልጊ ዋና ማን ነው ፓስተር እንደሻው ፓስተር ኤርሚያስ ሽማግሌዎች እና ፓስተር ሳን ሁላችንም ዋና ሰዎች ነን አሜን ሁሉም ዋና ነው በቤተ ክርስቲያን ዋና እንጂ መናኛ የሚባል የለም ሁላችንም ዋናዎች ነን በዚህ አይነት ሁኔታ ልንወጣ ይገባል በዚህ አይነት ሁኔታ በዚህ ቤተክርስቲያን ወይም ደግሞ በዚህ ምንድር በመኖርበት ሁላችንም እንደዚህ አይነት ሰዎች ሆነን ልንቀጥል ይገባል ያለ ወረት የሆነ ህብረት ማካፈል እንጂ መካፈልን አይወድም ያላቸውን ያመጡ ነበር ይካፈሉ ነበር ይላል ይካፈሉ ነበር ያላቸውን ያመጡ በሐዋርያት እግር ስር አስቀምጠው ይካፈሉ ነበር ይላል ይሄን እግዚአብሔር ያብዛልን ሜን ሚኒስትሪ አለ እዚህኛ ቤተክርስቲያንና እኛ እንደመጣን ፓስተር ደሞዝን ማን ነው የሚይዘው ብሎ አስተዋወቁኝ እነ ባምላኩ አስተዋወቁኝ ነጋች ፍሳ እኔ ይዘዋለሁ አለ ጆን ያዘኝ እና ይጸልይልኛል ቢኒያምም ደግሞ በዛን ጊዜ ነበር የምተዋወቀው መገናኛ ቢኒን ማን ይይዛል ሲባል ሶስት ሰዎች የኛ እኔ ጓደኛ ይሆናለሁ እኔ ጓደኛ ብሎ ሶስት ሰዎች አወጡ ምንድን ነው ሲባል አንደኛው ከዚያ ከትፎ ፈልጋው ነው ስጋ ሊበሉ ነው አለ ጀስት ፎር ፈን ነው ያኛው ግን ህብረታችን በጥቅምና በጥቃቅን ነገር ሳይሆን በእግዚአብሔር ፍቅር ነው መሆን ያለበት እውነተኛ ህብረት የመጨረሻውና ሶስተኛው ያለ ወረት የሆነ ህብረት ትክክለኛ ምላሹ ምንድን ነው ምን እናድርግ ዘመኑ እየከፋ ነው ያለው ምን እናድርግ እስቲ አንድ ስዕል አለኝ ይህ ሰው ሰሞኑን ያረፈ ሰው ነው ኮቢ ብራያንት ይባላል በጣም የታወቀ ኳስ ተጫዋች ነው በሚዲያ ሁላችሁ እንዳያችሁት ሷም ደግሞ ከአራት ሴቶች ልጆቹ ጂና ትባላለች የ13 ዓመት ሴት ልጅ ናት አባቷን በጣም ትወዳለች ከሱ ጋር ነው ኳስ የምትጫወተው ልክ የዛሬ ሳምንት በዚህ ጊዜ ይመስለኛል በራሱ ሄሊኮፕተር ሲሄዱ ተከስክሰው ሞቱ ብዙ መኪና ያለው ብዙ መልቲ ሚሊየነር ሀብታም ነው ብዙ አይሮፕላን ያለው እነዚህ ሁሉ ማሽኖች ናቸው ማሽኑም ሚሽኑም ተጠናቆ ሄደ ወደ ላይ ይሄ ሰውዬ ሺ ዓመት ለመኖር ባይችልም የተወሰነ 41 ዓመቱ ነው ገና ግን ሞተ ሞት በደጅ ነው ወገኖች ህብረታችን ከጌታ ጋር እንድናጠናክር ጌታ ይርዳን በዚህ ጊዜ ዓለምን እየተጨነቀች ነው ያለችው ኮሮና ቫይረስ የሚባል መጥቷል ድሮ ኤችአይቪ ነበረ ከዛ ኢቦላ ነበረ አሁን ኮሮና ቫይረስ ከቻይና ነው የተነሳው የግሮሮ መተንፈሻ አካሎችን ይዞ በ10 ደቂቃ ውስጥ ወደ ውስጠኛው ክፍል ገብቶ ገዳይ በሽታ ነው አንቲባዮቲክ እንኳን የማይመልሰው አንቲባዮቲክ ማይመልሶ ኤችአይቪ ሄደህበት ነው የሚይዝህ ይሄ ራሱ ነው የሚመጣብህ ይሄ በመጨባበጥ ሁሉ በህብረታችን ላይ የመጣ በሽታ ነው ይሄ በመሳሳም ሁሉ ትንፋሽ በአየር ላይ ትንፋሽ በዚህ ሁሉ አደር አሁን ፌሎሺፕ ሰው አልጨብጥም እንዳልገባም እንዳትሉ እዚህ ፌሎሺፕ ማለት ነው ግን በህብረታችን ላይ የመጣ በሽታ ነው ዓለም ወደ ክፉ እየመጣች ነው ያለችው በዚህ ጊዜ ምን እናርግ ወደ እግዚአብሔር እንቅረብ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ወደ እግዚአብሔር ቅረቡ ያበራላችሁም ፊታችሁም ከቶ አያፍርም ይላል
ዛሬ በአለም ላይ ማን ነው በዚህ በአሜሪካን ሀገር ዛሬ ፌብሩዋሪ 2 ሱፐር ቦል የሚባል በጣም ሁሉ ሰው በጉጉት የሚጠብቀው አለ። አንዳንድ የካፕል ፕሮግራም ዛሬ ከሰዓት መኖሩን እንጃ ራሱ ካፕል ፕሮግራም ሱፐር ቦል አለ። ታውቃላችሁ ለ30 ሰከንድ 5.6 ሚሊዮን ዶላር ነው ማስተዋቂያ የሚለቀቀው ለ30 ሰከንድ ብቻ። አለም ወደዚህ ወደ ወረት የመጣችበት ወቅት ነው። እኛ ግን ያለ ወረት ከእግዚአብሔር ጋር እንጣበቃለን። ከእግዚአብሔር ጋር ህብረት ያለ ወረት